ዛሬ የምናየው ዴተርሚነንት ኦፍ ማትሪክስ ኦርደር ስሪ እናያለን። እንዲህ አክቲቪቲ እዚህ ጋር አለ። መጨረሻ ላይ ደግሞ ኤክሰርሳይዝ 4.3ን ሙሉን ጥያቄ እንሰራለን። ኤክሰርሳይዙን ብቻ የምፈልጉ አሳልፋችሁ ማየት ትችላላችሁ። ስለዚህ ቀጥታ ወደ ዛሬው ትምህርታችን እንሄዳለን። ዴተርሚነንት ኦፍ ማትሪክስ የሚለው ነው የምናየው። ከዛ በዛሬው ትምህርታችን ስንሄድ አክቲቪቲ 4.4ን መጀመሪያ እንሰራለን። ሌት ኤ ኢዝ ኢኳል ቱ ይህንን ተሰጥቶናል፣ ይህን ማትሪክስ ተሰጥቶናል። ዜን ዴተርማይን ኤ ላይ የተጠየቅነው ምንድን ነው? ኤ ዋን ዋን ታይምስ ሲ ዋን ዋን ፕላስ ኤ ዋን ቱ ፕላስ ኮፋክተር ማለት ነው። ይቺ ሲ ዋን ኮፋክተር ዋን ቱ ፕላስ ኤ ዋን ሲ ታይምስ ሲ ዋን ስሪ ቢ ላይም እንደዚሁ ተሰጥቶናል ማለት ነው። ኤ ላይ ያለውን ስናየው መጀመሪያ ማን ማግኘት አለ? እነዚህ ሲ ዋን ዋንን እናገኝ። ሲ ዋን ዋን ማለት ምን ማለት ነው? ሲ ዋን ዋን ማለት ይሄንንና ይሄንን አጥፍተን የዚህ ዴተርሚነንቱን መፈለግ ማለት ነው። ስለዚህ ይሄ የነዚው ይሄ ጠፋ፣ የዚህ ዴተርሚነንቱ ምንድን ነው? ሶስት ሲባዛ አራት። እዚህ ጋር ኔጌቲቭ ዋን አለች። ኔጌቲቭ ዋን ዘ ፓወር ኦፍ ያው ኢቨን ነምበር ከሆነ ይሄ ኔጌቲቭ ዋን ዘ ፓወር ኦፍ ኢቨን ነምበር ፖዘቲቭ ዋን ነው የሚሆነው። ታይምስ እዚህ ጋር ሶስት ሲባዛ አራት ስንት ነው? ሶስት ሲባዛ አራት አስራ ሁለት ሲቀነስ ከዚህ ይሄንን በዚያ ብዛት ሲቀነስ ከዚያ ይሄን ደግሞ በዚያ ብስተን እንቀንሳለን። አራት ሲባዛ ሶስት አሁንም አስራ ሁለት ነው። ስለዚህ ዜሮ ማለት ነው። ስለዚህ ኔጌቲቭ ዋን ዘ ፓወር ኦፍ ቱ ታይምስ ዜሮ፣ ዜሮ ታይምስ ኤኒ ነምበር ዜሮ ነው። ስለዚህ ሲ ዋን ዋን ዜሮ ይሆናል ማለት ነው። ሲ ዋን ቱ ደግሞ ስንት ይሆናል? አሁንም ይሄኛውን ኮፋክተሩን ለማግኘት ማለት ነው። ማይነር ምናምን እያለን እየሰራን ነበረ። እሱም ይሄኛው እዚህ ላይ ከመምጣታችሁ በፊት ማለት ነው ስለ ኮፋክተር እና ማይነር ካላወቃችሁ ይከብዳችኋል። ስለዚህ ከዚህ በፊት ያለውን ቪዲዮ በቴሌግራም ልክላችኋለሁ፣ አናግሩ። ሲ ዋን ቱ ማለት ደግሞ ሮው ዋን ኮለመን ቱን አጥፍተን ነው ማለት ነው የምንሰራው። ስለዚህ ምን ይቀረናል ማለት ነው? ሁለት ሲባዛ አራት ስንት? ስምንት ነው ሲቀነስ። ስለዚህ ስምንት ሲቀነስ ሶስት ሲባዛ ሶስት ዘጠኝ። ስምንት ሲቀነስ ዘጠኝ ኔጌቲቭ ዋን ነው። እዚህ ጋር መጀመሪያውኑ ኔጌቲቭ ዋን ዘ ፓወር ኦፍ፣ እዚህ ጋር ዘ ፓወር ኦፍ የምንለው አንድ ሲደመር ሁለትን ቀደም፣ እዚህ ጋር አንድ ሲደመር አንድ ሁለት ስለሆነ ነው። እዚህ ጋር አንድ ሲደመር ሁለት ሶስት ነው። ስለዚህ ዘ ፓወር ኦፍ ስሪ እንላለን። ታይምስ ስንት አመጣን? ይህንን ሁለት ሲባዛ አራት ሲቀነስ ሶስት ሲባዛ ሶስት ኔጌቲቭ ዋን የመጣው። ስለዚህ ዘ ፓወር ኦፍ ታይምስ ኔጌቲቭ ዋን ይሄ ምን ይሆናል? ኔጌቲቭ ዋን ዘ ፓወር ኦፍ ስሪ ማለት ኔጌቲቭ ዋን ኔጌቲቭ ዋን ታይምስ ኔጌቲቭ ዋን ፖዘቲቭ ዋን ነው የሚሆነው ማለት ነው። ወደ ከዛስ ዋን ስሪ እንፈልጋለን። ዋን ስሪ ስናይ ደግሞ ይሄኛው ኔጌቲቭ ዋን ዘ ፓወር ኦፍ ዋን ፕላስ ስሪ ፎር ነው የሚሆነው ማለት ነው። ታይምስ እዚህ ጋር ዋን ስሪ ማለት ስንት ነው? ሮ ዋን ኮለመን ስሪን እናጠፋለን ማለት ነው። ሮ ዋን ኮለመን ስሪን እናጠፋለን። ከዛ የሚቀረን ማለት ነው ይሄ ነው። ስለዚህ ሁለት ሲባዛ አራት ስምንት ነው። ስምንት ሲቀነስ ሶስት ሲባዛ ሶስት ዘጠኝ ነው። ስለዚህ ከስምንት ላይ ዘጠኝ ስንቀንስ ኔጌቲቭ ዋን ነው። ስለዚህ እዚህ ጋር ኔጌቲቭ ዋን ማለት ነው። ይሄ ምን ይሆናል? ኔጌቲቭ ዋን ዘ ፓወር ኦፍ ፎር ዋን ነው። ዋን ታይምስ ኔጌቲቭ ዋን ኔጌቲቭ ዋን ይሆናል ማለት ነው። ስለዚህ ኤ ላይ ለተጠየቅነው ጥያቄ አሁን ምንድን ነው? ኤ ላይ የተጠየቅነው ኤ ዋን ዋን ኤ ዋን ዋን ታይምስ ሲ ዋን ዋን ፕላስ ኤ ዋን ቱ ኤ ዋን ቱ ታይምስ ሲ ዋን ቱ ፕላስ ኤ ዋን ስሪ ታይምስ ሲ ዋን ስሪ ይህን ነው ማለት ነው የተጠየቅነው። ስለዚህ ኤ ዋን ዋን ማለት የት ጋ ነው? ሮ ዋን ኮለመን ዋን ማለት ነው አይደል? ሮ ዋን ኮለመን ዋን ማለት ነው። ስለዚህ ሮ ዋን ኮለመን ዋን ዋን ነው። ስለዚህ ዋን ታይምስ ሲ ዋን ዋን ዜሮ ነው ያገኘነው። ዜሮ ፕላስ ኤ ዋን ቱ ስንትን ያገኘ ነው? ኤ ዋን ቱ
and 1 no? So 1 እዚህ ጋር መጀመሪያ a12 ስንት ነው? a12 row 1 column 1 ይሄ ማለት ነው 1 ነው። So 1 times c12 ደግሞ 1 ነው። So 1 ሆናል። ፕላስ እንልና a13 ስንት ነው? 1 ይቻል a13 1 ነው። So 1 times a13 negative 1 ነው። Negative 1 እዚህ ጋር 1 times 0 0 ነው። 1 times 1 plus 1 ነው። 1 times negative 1 minus 1 ነው። ስለዚህ ይህንን ስንደምረውና ስናቀንነሰው 0 ይመጣል። ስለዚህ ለa መልሳችን 0 ይሆናል ማለት ነው። በዚህ መልኩ መስራት ትችላላችሁ። ኤን ወደ ቢ ላይ ወደ ተሰጠን ጥያቄ ስናልፍ ደግሞ ቢ ላይ ተሰጠን ምንድን ነው? ከዚህኛው የሚለይበት እዚህ ጋር ሁለቱ ኮለመን እና ሮዎቹ ማለት ነው ይለያሉ ማለት ነው። ምንደምረው ኤ ቱ ዋን እና ስሪ ዋን ነው። ስለዚህ ይሄ ኤ ዋን ዋን ሲ ዋን ዋን እንደነበረ ዜሮ ነው። እዚህ ጋር ሲ ቱ ዋን ሲ ቱ ዋንን ለማግኘት ምንድን ነው የምናደርገው? ሲ ቱ ዋንን ለማግኘት ምንድን ነው የምናደርገው? ኔጌቲቭ ዋን ዘ ፓወር ኦፍ ስንት ነው ይሄ? ሁለት ሲደመር አንድ ሶስት ነው። ታይምስ እንልና አሁን ሲ ዋን ቱ የጋ ነው የሚገኘው? ቱ ዋን የጋ ነው የሚገኘው? ሮ ቱ ኮለመን ዋን ማለት ነው አይደለ? ሮ ቱ ኮለመን ዋን ይሄ ይጠፋል። ስለዚህ ምን ቀረ? ዋን ዋን ፎር ፎር። ይህን የዚህን ዴተርሚናንቱን ስንፈልግ አንድ ሲባዛ አራት አራት ነው። አራት ሲቀነስ አራት ሲባዛ አንድ አራት ነው። ስለዚህ ዜሮ ማለት ነው። አራት ሲቀነስ አራት ዜሮ። ስለዚህ ዜሮ ታይምስ ኤኒ ነምበር ዜሮ ነው ማለት ነው። አሁንም ሌላኛው ላይ ደግሞ የተጠየቅ ነው ሲ ስሪ ዋን ደግሞ ተጠይቀናል። ሲ ስሪ ዋንን ተጠይቀናል። ሲ ስሪ ዋን ይሄ ኔጌቲቭ ዋን ዘ ፓወር ኦፍ ስሪ ፕላስ ዋን ፎር ነው። ዘ ፓወር ኦፍ ፎር ታይምስ እዚህ ጋር ደግሞ አሁን ምንድን ነው የምናደርገው? ስሪ ዋንን ነው የምናጠፋው። ሮ አሮ ስሪ ኮለመን ዋንን እናጠፋለን። ዋን ታይምስ ስሪ ስሪ ነው ይሄንን ማለት ነው። ተዛስ ማይነስ እንልና ስሪ ታይምስ ዋን ስሪ ማለት ነው። ስሪ ማይነስ ስሪ ዜሮ ነው። ሶ እዚህ ጋር ዜሮ ዜሮ ታይምስ ኤኒ ነምበር ዜሮ ስለሆነ ዜሮ ይሆናል ማለት ነው። ስለዚህ ቢ ላይ ለተጠየቅነው ጥያቄ እዚህ ጋር ኤ ዋን ዋን ስንት ነው? ዋን ነው አይደለ? ኤ ዋን ዋን ኤ ዋን ሮ ዋን ኮለመን ዋን ማለት ነው። ምንም የምንጨምረው የምንቀንሰው ነገር የለም። ኤ ዋን ዋን ማለት ይቺን ዋን ማለት ነው። ሲ ዋን ዋን ስንት ነው? ዜሮ ነው። ሶ ዜሮ ታይምስ ኤኒ ነምበር ዜሮ ነው። እዚህ ጋር ሲ ቱ ዋን ስንት ነው? ሲ ቱ ዋን ዜሮ ነው። ዜሮ ታይምስ ኤኒ ነምበር ዜሮ ነው። ስለዚህ ስሪ ሲ ስሪ ዋንም ዜሮ ነው። ሶ ዜሮ ታይምስ ኤኒ ነምበር ዜሮ ነው። ሶ ኢዝ ኢኳል ቱ ዜሮ ማለት ነው። ስለዚህ ለቢ መልሳችን ዜሮ ብለን መመለስ እንችላለን። በዚህ መልኩ መስራት ትችላላችሁ። ስለዚህ ይሄ አሁን ማለት ነው ያሳያችሁ ዴተርሚናንት ኦፍ ማትሪክስ ኦርደር ስሪ ሲሆን እንደዚህ እንደምንሰራ ኮፋክተር እንዲሁም ማይነር እንደምንጠቀም እንድታዩ ነው ማለት ነው። እዚህ ጋር ዴፊኒሽን አለን። ዴፊኒሽን 4.4 ሌት ኤ ኤ ኢዝ ኢኳል ቱ ኤ አይ ጄ 3 ባይ 3 ማትሪክስ ቢ ስኩዌር ማትሪክስ ኦፍ ኦርደር 3 ዜን ዘ ዴተርሚናንት ኦፍ ኤ ኢዝ ወይ ደግሞ በዚህ ወይ በዚህ መግለጽ ይቻላል ብለናል ከዚህ በፊት። ዴተርሚናንት ኦፍ ኤ ብለን እንደዚህ መግለጽ እንችላለን፣ ወይም ደግሞ እንደዚህ አድርገን ዝም ብለን እንደዚህ መግለጽ እንችላለን ማለት ነው። ይህ ዘ ነምበር ዲፋይንድ ባይ ዴተርሚናንት ኦፍ ኤ ኢዝ ኢኳል ቱ ኤ ዋን ዋን ታይምስ ሲ ዋን ዋን ፕላስ ኤ ዋን ቱ ሲ ዋን ቱ ፕላስ ኤ ዋን ስሪ ታይምስ ሲ ዋን ስሪ ማለት እንችላለን ማለት ነው። ስለዚህ ይሄ ፎርሙላ የዴተርሚናንት ኦፍ ማትሪክስ ኦርደር ስሪ የምንሰራበት ፎርሙላ ነው ማለት ነው። እዚህ ጋር ማወቅ ያለባችሁ ይሄኛው አሁን ሁሌም ይሄ ፎርሙላ ሁሌም ይሄን መጠቀም ትችላላችሁ። ነገር ግን
ሌላም ደግሞ መጠቀም ትችላላችሁ። ለምሳሌ ይሄ አሁን ሁሉም ሮ ዋን ነው አይደለ? ሮ ዋን ሮ ዋን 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 ነው የሚቀየሩት ኮለመኖቹ ናቸው። እዚህ ጋር ሮ ኮለመኑ ሮ ዋን ነው፣ ኮለመን ቱ ዋን ነው። እዚህ ጋር ሮ ዋን ነው፣ ኮለመን ቱ ነው። እዚህ ጋር ሮ ዋን ነው፣ ኮለመን ስሪ። ስለዚህ እዚህ ጋር በሌላ መንገድ ምን ማድረግ ትችላላችሁ? ኮለመን ሮውን መቀየር ትችላላችሁ። ምን ብለን ግን አንድ የመጠቀም ከጀመርን ሁለት ላይ መጠቀም ተጀመርን ሙሉ ሁለትን መውሰድ አለብን። ስለዚህ ይህንን በዚህ መልኩ መስራት ትችላላችሁ። ዴተርሚናንት ኦፍ ኤ ኢዝ ኢኳል ቱ ኤ። እዚህ ጋር ሮቱን መጠቀም ከፈለግን ቱ ዋንን እንወስዳለን ታይምስ እዚህ ጋር ሲ ቱ ዋን ነው የምናደርገው ፕላስ ኤ ቱ ብቻ አትቀየርም። እዚህ ጋር ሮ አንዴ ሮ በሮ ቱ መጠቀም ከጀመርን ሮቱን ነው የምንጠቀመው ቱ ቱ ሲ ቱ ቱ ማለት ነው ፕላስ ኤ ቱ ዋን። አያችሁ ሮ ምንም አይቀየርም። ቱ ስሪ ሲ ቱ ስሪ ማለት ነው። ስለዚህ በዚህም ወይ ደግሞ ይሄን ሮውን ስሪ አድርገን መስራት እንችላለን። በተጠየቅነው መልኩ መስራት ይቻላል ማለት ነው። እዚህ ጋር በኤግዛምፕል እያየን እንሄዳለን። ዜን እዚህ ጋር ሌት ማትሪክስ ኤ ማትሪክስ ስትሆን ዜን ፋይንድ ዘ ዲተርሚናንት ኦፍ ኤ ዩዚንግ የኤ ኮፋክተር ኤክስፓንሽን አሎንግ ዘ ፈርስት ሮ። አያችሁ በፈርስት ሮ ነው አሁን ተጠቀሙ ያለን ማለት ነው። ስለዚህ ፎርሙላችን ምን ይሆናል ማለት ነው? ዲተርሚናንት ኦፍ ኤ ዴተርሚነንት ኦፍ ኤ እንዲህ መግለጽ እንችላለን ብለናል። ዴተርሚነንት ኦፍ ኤ ኢዝ ኢኳል ቱ ኤ ዋን ዋን ታይምስ ሲ ዋን ዋን ፕላስ ኤ ዋን ቱ ሲ ዋን ቱ ታይምስ ፕላስ ኤ ዋን ስሪ ሲ ዋን ስሪ። እንደዚህ ነው ማለት ነው። በዚህ ነው የምንጠቀመው። ይችና ሮቱን መጠቀም አንችልም። ስለምንጠቀመው ይችኛውን ፓርት ነው ማለት ነው። ስለዚህ ይህን ምጥ እንደ ማድረግ አለብን ማለት ነው። ይህን ካደረግን በኋላ መጀመሪያ ምንድነው ምጥ ማትፈልግ ያለብን? ይህንን እንደዚህ ሲ ዋን ዋንን ለማግኘት አሁን ይህንን ሲ ዋን ዋን ኢዝ ኢኳል ቱ ምን ይሆናል ማለት ነው? 5 ሲባዛ 9 45 8 ሲባዛ 6 48 ከ45 ላይ 48 ኔጌቲቭ ስሪ ይሆናል። እዚህ ጋር አሁን በኔጌቲቭ ዋን አናበዛው፣ ምክንያቱም ኔጌቲቭ ዋን ዘ ፓወር ኦፍ ስንት ነው? እዚህ ጋር አንድ ሲደመር አንድ ሁለት ስለሆነ ምንም አናበዛም። ኦድ ነምበር ላይ ግን ለምሳሌ ኦድ ነምበር ስን ለምሳሌ ዋን ስሪ ዋን ሲ ዋን ቱን ብንወስድ እዚህ ጋር አንድ ሲደመር ሁለት ሶስት ነው። ስለዚህ ኔጌቲቭ ዋን ዘ ፓወር ኦፍ ስሪ ስናደርግ ምንድን ነው የሚመጣው? ኔጌቲቭ ነው። ስለዚህ በኔጌቲቭ ማብዛት አለብን ማለት ነው። አሁን ግን እዚህኛው ላይ በኔጌቲቭ አናበዛም፣ ቀጥታ ያገኘነው ነው የምንወስደው። ሌላው አሁን ሲ ቱን ደግሞ ብንፈልግ ሲ ሲ ዋን ቱ ማለት ነው። ሲ ዋን ቱ ሲ ዋን ቱን ለማግኘት ደግሞ ምንድን ነው የምናደርገው? እዚህ ጋር ሲ ዋን ቱ ማለት ይሄ ሮ ዋን እና ኮለመን ቱን እናጠፋለን። ምን ቀለን? 4 ሲባዛ 9 36 36 ሲቀነስ 7 ሲባዛ 6 7 ሲባዛ 6 42 ነው። ከሰላሳ ስድስት ላይ 42 ስንቀንስ ኔጌቲቭ 6 ነው የሚሆነው። ስለዚህ ኔጌቲቭ 6 አሁን በኔጌቲቭ እናበዛዋለን። ለምን? እዚህ ጋር ኔጌቲቭ ዋን ዘ ፓወር ኦፍ ስንት ነው የምናደርገው? አንድ ሲ ኮፋክተር ዋን ሮ ዋን ኮለመን ቱን እየፈለግን ነው። ስለዚህ አንድ ሲደመር ሁለት ሶስት ነው። ስለዚህ ኔጌቲቭ ዋን ዘ ፓወር ኦፍ ስሪ ስንት ነው የሚሆነው? ፖዚቲቭ ዋን ነው የሚሆነው ማለት ኔጌቲቭ ዋን ነው የሚሆነው። ሶ ኔጌቲቭ ዋን ታይምስ ኔጌቲቭ ሲክስ ፖዚቲቭ ሲክስ ይሆናል ማለት ነው። እንደዚህ እያለ እንሰራዋለን። እዚህ ላይ ስለተሰራ እያያችሁ ማየት ትችላላችሁ ማለት ነው። እዚህ ጋር እንደምታዩ ነው ሲ ዋን ዋን ስንት መጥቷል? ኔጌቲቭ ስሪ ነው። ሲ ዋን ቱ ስንት መጥቷል? ሲ ዋን ቱ እዚህ ጋር እያችኋላችሁ ኔጌቲቭ ዋን ዘ ፓወር ሁሌም እ ኔጌቲቭ ዋን ዘ ፓወር እዚህ ጋር የሮ ያለበት ፕላስ ኮለመኑ ማለት ዋን ፕላስ ዋን ቱ ይሆናል ማለት ስለዚህ ስንደምረው የሮውን እና የኮለመኑን ቦታ ስንደምረው ኢቨን ከመጣ ያው በኔጌቲቭ ዋን ዘ ፓወር ኦፍ ኢቨን ነምበር ፖዚቲቭ ዋን ስለሆነ አና በኔጌቲቭ አናበዛም፣ በፖዚቲቭ ስለሆነ ራሱን ነው የሚሰጠው። እዚህ ጋር እንደምታዩት እዚህ ጋር ኔጌቲቭ ዋን ዘ ፓወር ኦፍ ስሪ ታይምስ እዚህ ጋር 36 ይቀነስ 42 ኔጌቲቭ 6 ነበር ይመጣለን ማለት ነው። ስለዚህ ኔጌቲቭ ዋን ዘ ፓወር ኦፍ ስሪ ማለት ኔጌቲቭ ዋን ነው። ኔጌቲቭ ዋን ታይምስ ኔጌቲቭ ሲክስ ፖዚቲቭ ሲክስ ይሆናል። ስለዚህ እዚህ ጋር ፖዘቲቭ ሲክስ ያለው ለዛ ነው።
እዚህ ጋር ሲ 1 3 እንሰራ ደግሞ ሲ 1 3 ማለት ይሄንን እናጠፋለን ሮ 1 ኮለመን 3 ሮ 1 እና ኮለመን 3 ስናጠፋ ይሄ ይቀርን ስለዚህ ምን ይሆናል ማለት ነው 4 ሲባዛ 8 32 ነው 32 ሲቀነስ 7 ሲባዛ 5 ስንት ነው 35 ነው ይሄ ማለት ስንት ይሆናል ማለት ነው ኔጌቲቭ 3 ይሆናል አሁን ኔጌቲቭ 3 እንቀጥታ ነው የምንጽፈው ምክንያቱም እዚህ ጋር ኔጌቲቭ 1 ዘ ፓወር ኦፍ 1 ፕላስ 3 4 ነው ኢቭን ቦታ ላይ ነው ያለው ማለት ስለዚህ የኮለም እና የሮ ቦታ ስንደምረው ኢቭን ከመጣ በኔጌቲቭ እናበዛ ኦድ ከመጣ ግን በኔጌቲቭ እናበዛዋለን ያገኘነውን ቁጥር ማለት ስለዚህ ምን አገኘን ማለት ነው ይሄንን ስናበዛው ምን ይሆናል ማለት ነው ዴተር እንደዚህ ያገኘን ከዛ በኋላ ፎርሙላችን ምንድነው ፎርሙላችን ያለው ምንድነው ዴተርሚናንት ኦፍ ኤ ለማግኘት ምንድነው እናደርገው ዴተርሚናንት ኦፍ ኤ ኢዝ ኢኳል ቱ ኤ11 ሲ11 ፕላስ ኤ12 ሲ12 ፕላስ ኤ13 ሲ13 ይሄን እናደርጋለን እዚህ ጋር ኤ11 ማለት ይቺን ይቻል ስለዚህ 1 ታይምስ C11 ፕላስ A12 ማለት ደግሞ ሮ 1 ኮለመን 2 ሁለት ቁጥር ስለዚህ 2 ታይምስ C12 ይሄኛው ደግሞ ምንድነው A13 ማለት 3 ነው ሶ 3 ታይምስ C13 እናደርጋለን እዚህ ጋር ከዛ ለC11 ለC12 ለC13 ሰብስቲቱት እናደርጋለን እዚህ ጋር ስላገኘናቸው ማለት C11 ን ስንት ነው ያገኘው ኔጌቲቭ 3 ሶ 1 ሲባዛ ኔጌቲቭ 3 ሲደመር 2 ሲባዛ 6 ነው C12 ማለት ነው ከዛ ፕላስ 3 ታይምስ ኔጌቲቭ 3 እቺ ነው ማለት ነው C13 ማለት ነው ስለዚህ መጨረሻ ላይ ይሄንን ስንደምረው 0 ይመጣል ማለት ነው ስለዚህ በዚህ መልኩ መስራት ትችላላችሁ ማለት ነው እዚህ ጋር ሌላ ኤግዛምፕል አለ በተመሳሳይ ሁኔታ ነው የሚሰራ ይሄ ዋን ነው የሚመጣው ማለት ነው ልክ እንዳሁኑ ስሰሩት በዚህ መልኩ መስራት ትችላላችሁ ቀጥታ ወደ ኤክሰርሳይዝ 4.3 እናልፋለን ማለት ነው እዚህ ጋር ሌት a is equal to ይሄን የተሰጠን ዜን compute the determinant of a using cofactors በcofactor ተጠቅማችሁ ከዚህ በታች ያለውን ስሩ ነው የሚለን along first row የፈለጋችሁትን መጠቀም ትችላላችሁ ነገር ግን እዚህ ጋር የታዘዝን ይሄኛው ፈርስት ሮውን እንድንጠቀም ነው እና እኛ ከፈለግን ሰከንድ ሮው ሰርድ ሮው ብንጠቀም አንድ አይነት መልስ ነው የምናገኘው ማለት ነው ስለዚህ ለአሁኑ ፈርስት ሮው ስላለን በፈርስት ሮው እንጠቀማለን ስለዚህ ፎርሙላችን ምንድነው ነው ያለው ፎርሙላችን ይሄ ዴተርሚናንት ኦፍ ኤኒ ማትሪክስ ኢዝ ኢኳል ቱ A11 ፕላስ C11 A11 ታይምስ C11 ፕላስ A12 times C12 plus A13 times C13 እዚች ጋ ለሁሉም ታይምስ አለ ማለት ነው እዚህ ታይምስ ናቸው እዚህ ጋ ማለት ነው ስለዚህ ይሄ እንደዚህ ማድረግ አለብን ማለት ነው አሁን የምን ማግኘት ያለብን ይሄንን ነው አይደል C11ን C12ን C13ን ማግኘት አለብን እነሱን ለማግኘት ምንድነው የምናደርገው ለምሳሌ C11ን ለማግኘት ሮ 1ንና ኮለመን 1ን እንደዚህ እናጠፋቸዋለን ምን ይቀረናል 5 6 4 1 ሶ የ2 ባይ 2 ዲተርሚናንት ለማግኘት ደግሞ 5 ሲባዛ 1 ስለዚህ C11 is equal to እዚህ ጋር ሁሌም ኔጌቲቭ 1 ዘ ፓወር ኦፍ 1 ፕላስ 1 ወይ ደግሞ እዚህ ጋር የሮ እና የኮለመኑን እንደነዚህ ሁለቱ መደመር አለብን ሁለት ነው የሚመጣው ስለዚህ ታይምስ እዚህ ጋር 5 ሲባዛ 1 እናደርጋለን 5 ነው ሲቀነስ 4 ሲባዛ 6 24 ነው ከ5 ላይ 24 ስንቀንስ ስንት ነው ኔጌቲቭ 19 ስለዚህ እዚህ ጋር ኔጌቲቭ 19 ይሄ ኔጌቲቭ 1 ዘ ፓወር ኦፍ 2 ማለት 1 ታይምስ ኔጌቲቭ 19 ኔጌቲቭ 19 ይሆናል ማለት ስለዚህ C11 ኔጌቲቭ 19 ነው C12 ደግሞ C12 ይሄኛውን ኔጌቲቭ 1 ዘ ፓወር ኦፍ እዚህ ጋር 1 ሲደመር 2 3 ዘ ፓወር ኦፍ 3 ታይምስ
ይሄ ደግሞ የምናጠፋው ዴተርሚናንቱን ለማግኘት ሮው ዋን እና ኮለመን ቱን ማለት ነው። ሮው ዋን ይሄ ነው፣ ኮለመን ቱን ይሄን እናጠፋለን። ምን ይቀራል? 3 6 7 1 የዚህን ዴተርሚናንት ስንፈልግ ስንት ነው? 3 ሲባዛ 1 3 ነው። ስለዚህ 3 ሲቀነስ እንላለን 3 ሲባዛ 1 እቺ ይሄ በአንድ ማለት ነው 3 ይሆናል። 7 ሲባዛ 6 42 ነው። ሶ 42 ከሶስት ላይ 42 ስንቀንስ ስንት ነው የምናገኘው? ኔጌቲቭ 39 ነው። ኔጌቲቭ 39 እዚህ ጋር ኔጌቲቭ 1 ዘ ፓወር ኦፍ 3 ማለት ኔጌቲቭ 1 ኦድ ስለሆነ ማለት ነው። 3 ኦድ ስለሆነ ኔጌቲቭ 1 ዘ ፓወር ኦፍ 3 ማለት ኔጌቲቭ 1 ነው። ኔጌቲቭ 1 ታይምስ እዚህ ጋር ኔጌቲቭ 39 ኔጌቲቭ ፖዚቲቭ 39 እናገኛለን ማለት ነው። እዚህ ጋር አሁንም ሲ 1 3 ስንፈልግ ደግሞ ሲ 1 3 ይሄን ምን እናደርጋለን? ኔጌቲቭ 1 ዘ ፓወር እዚህ ጋር 1 ሲደመር እዚህ ጋር 1 ሲደመር 3 ስንት ይሆናል? 4 ማለት ነው። 4 ስለዚህ ኔጌቲቭ 1 ዘ ፓወር 4 ታይምስ እዚህ ጋር ምንድነው አሁን ሲ 1 3 ስንባል ደግሞ ሮ 1 እና ኮለመን 3 አጥፉ ማለት ነው። ስለዚህ ምን ይሆናል ማለት ነው? ሮ 1 ኮለመን 3 እንዲጠፋል። ስለዚህ 3 ሲባዛ 4 12 ነው። 12 ሲቀነስ 7 ሲባዛ 5 ስንት ነው? 35 35 ከ12 ላይ 35 ስንቀንስ ኔጌቲቭ 23 ነው ማለት ነው። ስለዚህ እዚህ ጋር ኔጌቲቭ 23 እናደርጋለን። ኔጌቲቭ 23 እዚህ ጋር ኔጌቲቭ 1 ዘ ፓወር ኦፍ 4 ማለት ፖዚቲቭ 1 ነው። ፖዚቲቭ 1 ታይምስ ኔጌቲቭ 23 ኔጌቲቭ 23 እናገኛለን ማለት ነው። ስለዚህ እነዚህ በዚህ መልኩ ማግኘት ይችላልላችሁ። እንደዚህ መስራት እንዳለባችሁ እንድታቁ ነው። እነዚህ እዚህ ጋር በተመሳሳይ ሁኔታ ሰርችላችኋለሁ። እዚህ ጋር ኔጌቲቭ 1 ዘ ፓወር ኦፍ 2 ታይምስ ኔጌቲቭ 90 ምን ይሆናል? ኔጌቲቭ 19 ነው የሚሆነው ሲ 1 1 አሁን የሰራነውን እዚህ ጋር በዚህ መልኩ በደንብ እንድታያችሁ የሲ 1 2 ይሄም እንደዚህ ይመጣል። አሁን የሰራነው ነው ይሄም እንደዚህ ይመጣል ማለት ነው። ስለዚህ አሁን ሲ 1 1ን ሲ 1 2ን ሲ 1 ስሪን ወይ ደግሞ ኮፋክተሮቹን በሩዋን ተጠቅመን ሁሉንም አገኘን ማለት ነው። ከዛ በኋላ ዴተርሚኔንቱን ለማግኘት ምንድን ነው ያለው? ኤ ዋን ዋን ታይምስ ሲ ዋን ዋን ኤ ዋን ዋን ማለት የቱን? ሩዋን ኮለመን ዋን። ስለዚህ ሁለት ቁጥር ማለት ስለዚህ ሁለት ሲባዛ ሲ ዋን ዋን ደግሞ ኔጌቲቭ 19 ያግኝተናል። ስለዚህ ጋስ ኔጌቲቭ 19 መተካት ነው። ሶ ሲ ዋን ቱ ማለት ደግሞ ሩ ዋን ኮለመን ቱ ስንት ነው? ሩዋን ኮለመን ቱ ሰባት ቁጥር ሰባት ሲባዛ በስንት ሲ ዋን ቱ ማለት 39 ነው። 39 ሲደመር ኤ ዋን ስሪ ማለት ደግሞ ሮ ዋን ኮለመን ስሪ ማለት ነው 9 ነው። 9 ሲባዛ ኔጌቲቭ 23 ይሄ 23 ስለሆነ ማለት ኔጌቲቭ 23 ስለሆነ እዚህ ጋር እንደዚህ አድርጋችሁ ፎርሙላውን ይሄ ከዚያ በኋላ እዚህ ጋር ኤ ዋን ዋን ማለት ቱ ነው ብለናል። ቱን ተካለን ኤ ዋን ቱ ማለት 7 ነው። ኤ ዋን ቱ ማለት ደግሞ ሲ ዋን ቱ ማለት ደግሞ 39 ነው። እንደዚህ ያለን ይህንን ስንደምረው እና አባስተን ስንደምረው 28 ይመጣል ማለት። ስለዚህ ለአንደኛ ጥያቄ መልሳችን 28 ይሆናል ማለት ነው። ወደ ሁለተኛ ጥያቄ ነው የምናልፈው። ሁለተኛ ጥያቄ ኮምፒዩት ዘ ዴተርሚናንት ኦፍ ማትሪክስ። የዚህን ማትሪክስ ዴተርሚናንቱን ፈልጉ ነው። ልክ ኤ ላይ ያለው ከገባችሁ፣ አንደኛ ጥያቄ ላይ ያለው ከገባችሁ ይሄኛው ቀላል ነው ማለት ነው። ስለዚህ ይሄንን በዚህ መልኩ ነው የሚሰሩት። ሲ ዋን ዋንን ለማግኘት ምን እናደርጋለን? ኔጌቲቭ ዋን ዘ ፓወር ኦፍ ዋን ፕላስ ዋን እዚህ ጋር ያሉትን ሁለቱ ይሆናል ማለት ነው። ይሄ ፎር እንደመጣ ምንድን ነው የምናደርገው? ሲ ዋን ዋን ማለት ሮ ዋን እና ኮለመን ኮፋክተር ማለት ማለት ነው። ሮ ዋን እና ሲ ዋን ዋን ከተባለን ሮ ዋን እና ኮለመን ዋንን አጥፍታችሁ የቀሩትን ስሩ። ስለዚህ አራት ሲባዛ አራት ዴተርሚናንቱ ስንት ይሆናል? ሁለት ሲባዛ ሁለት አራት ሲቀነስ ዜሮ ታይምስ ዜሮ ዜሮ ስለዚህ አራት ይሆናል። ለዛ ነው እዚህ ጋር አራት ያልነው ማለት ነው። ሲ ዋን ዋን ሲ ዋን ቱ ደግሞ ለማግኘት ሲ ዋን ቱ ማለት ደግሞ ሮ ዋን እና ኮለመን ቱን አጥፍተን ነው የምናገኘው። ሮ ዋን ኮለመን ቱን እንደዚህ እናጥፋለን። ምን ቀረ? ዜሮ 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 ቱ ማለት ነው። ስለዚህ ዜሮ ታይምስ ቱ ዜሮ ነው ሲቀነስ ዜሮ ታይምስ ዜሮ ዜሮ ነው። ሶ ዜሮ ማይነስ ዜሮ ዜሮ ነው። ሶ ዜሮ ይሆናል ማለት ነው።
C1 3 ንም በተመሳሳይ ሁኔታ ስንሰራ C1 3 ማለት ደግሞ row 1 እና column 3 እንደዚህ ማጥፋት ነው። 0 times 0 0 ነው። 0 minus 0 minus times 2 0 ነው። so ይሄ 0 ነው። ስለዚህ 0 ነው ማለት ነው C1 3 ማለት ስለዚህን ካገኘ እዚህ ጋር substitute እያደረግን መስራት ነው። ይሄ ፎርሙላችን ነው። A11 ማለት ስንት ነው? 2 ነው አይደል? እዚህ ጋር A11 ማለት row 1 column 1 ማለት ስለዚህ 2 ነው። 2 times C11 ደግሞ 4 አግኝተናል። ስለዚህ 4 እዚህ ጋር substitute እናደርጋለን። እዚህ ጋር A1 2 ማለት ደግሞ ስንት ነው? 0 ነው አይደል? እቺ እነዚህ እዚህ ጋር እቺ 0 ነች። ይሄም 0 ነው። 9 ሳይሆን 0 ነው። ምክንያቱም A1 0 A1 3 A1 3 ስንት ነው? 0 ነው ይቻላል። ስለዚህ 0 0 ነው ማለት ነው። በዚህ መልኩ ከሰራን በኋላ ስንደምረው ስንት ይመጣል? 8 ነው የሚመጣው ማለት ነው። 8 ነው የሚመጣው። በዚህ መልኩ መስራት ትችላላችሁ። ሁለተኛ ጥያቄ ነው። ስለዚህ የዚህ ኤክሰርሳይዝ ሁለት ጥያቄዎች ናቸው። ሁለቱንም ሰርተናል። ኔክስት ታይም ሌላ ኤክሰርሳይዝ ነው።